ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት የኪኖዋ ወይም የማሽላ ሰላጣ ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን የማሽላውን ሰላጣ ለማዘጋጀት የሚያስፈልገን 1 ኩባያ ማሽላ ግማሽ ኩባያ ኦሊቭ 1 ኩባያ ስቲም ብሮኮሊ 1 ኩባያ የተዘበዘበ ሽምብራ ሽንኩርት ቲማቲም ቃሪያ ኪያር ወይም ኪዩከምበር ፐርስሊ ዘይት ሶያ ሶስ ጨው 1 ፍሬ ወይም 1 ዘለላ ነጭ ሽንኩርት ቁንዶ በርበሬና ሎሚ ናቸው በመጀመሪያ ማሽላውን ለተወሰነ ደቂቃ ዘፈዝፍና አጥበዋለሁ በድስት ውስጥ 2 ኩባያ ውሃ አድርጋለሁ ትንሽ ጨውና ዘይት አድርግና እስኪፈላ ጠብቄ አጥቤ ያዘጋጀሁትን ማሽላውን አስገባና ቀቅለዋለሁ ማሽላው እንደዚህ ቆንጆ ሆኖ በስሏል አሁን ደግሞ የሰላጣውን ማጣፈጫ ወይም ድሬሲንጉን አዘጋጃለሁ 2 የሾርባ ማንኪያ የሎሚ ውሃ 1 የሾርባ ማንኪያ ሶያ ሶስ 1 የሾርባ ማንኪያ ዘይት ግማሽ የሻይ ማንኪያ ጨው 1 የሻይ ማንኪያ ቁንዶ በርበሬ 1 ዘለላ የነጭ ሽንኩርት እኔ ፈቅፍቄ ነው ያደረኩት ድቅቅ አድርገን ከትፈንም ማስገባት እንችላለን ከዛ ሙሉ ለሙሉ እናዋህዳቸዋለን አሁን ደግሞ አትክልቶቹን ከትፍ ያዘጋጃለሁ ቀቅ ያዘጋጀሁትን ማሽላ ሰፋ ባለ ዕቃ ውስጥ አደርግና አቀዘቅዘዋለሁ ማሽላ በደንብ ከቀዘቀዘልን በኋላ ያዘጋጀነውን አትክልቶቹን እናስገባለን ከዛም ብሮኮሊውንና ሽምብራውን እናስገባና ድሬሲንጉን አድርገን አብረን እናዋህዳቸዋለን ይሄን ይመስላል ምርጥ የማሽላ ወይም የኪኖዋ ሰላጣ አሰራር እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ